ደናቹ ራስ ነኝ። ሶስተኛ ጊዜያችን ነው እንግዲህ። ሶስተኛ ጊዜ ወደ እናንተ ወጥቻለሁ። በጣም ደስ ብሎኛል። ያው አጠራጥር ያለ ገለጻ ነው ማርቆ፣ ግን ለወደዳችሁት ተስፋ አደርጋለሁ ደግሞ እርግጠኛ ነኝ። እንግዲህ ዛሬ ለእናንተ ገለጻ ለማድረግ የፈለኩት ትራክ አልማዚ የተሰኘው ትራክ ነው። አስተውላችሁት ከሆነ ከለቀኩት ግማሽ አልበም በዱሬሽኑ ወይም በቆይታው ትንሽ ረዘም ያለው ሙዚቃ አልማዝ የተሰኘ ሙዚቃ ነው። እና አልማዝ እንግዲህ የጻፍኩት እኔ ራሴ ነኝ። አልማዝን ስጽፍ የነበርኩበት አስተሳሰብ ትንሽ ሰውነቷን ስጽፍ እንደነበረው አይነት አይደለም። የማናት የሚለውን ሀሳብ ስጽፍ እንደነበረውም አይደለም። በእርግጥ እኔ ነኝ የጻፍኩት ለማለትም ይከብደኛል። ምክንያቱም አብዛኞቹ ህይወቴ ላይ ያሉ ሰዎች በጠቅላላ ጽሁፎቼ ላይ አሉ ብዬ አስባለሁ። እና የኔ ለማለትም ብዙ ጊዜ ይከብደኛል። ምክንያቱም ያው አንድ ሰው ብቻውን ቢኖር ምንም ነገር አይሰራም አይጽፍም ብዬ አስባለሁ። ያው የዕለት ኑሮ የዕለት እንቅስቃሴ ሆኖ ጽሁፍን እንዲጽፍ የሚያደርገው እና እንደ ማንኛውም ወጣት እንደ ማንኛውም ሰው አረ ስልኩን አስቀምጥ እስክባል ድረስም ሊሆን ይችላል። ብዙ ጊዜ ሶሻል ሚዲያ ላይ ጊዜ አሳልፋሉ። ግን ሶሻል ሚዲያ ላይ ጊዜ ሳሳልፍ ኢንትረስት የሚያደርገኝ የሚስበኝ ነገር ቢኖር ምንድነው፣ ለምሳሌ አልማዝ ስለሚባለው ሀሳብ ካሰብኩኝ እና ደግሞ በተለይ ቴሌግራም ኦር ሌሎች ሶሻል ሚዲያ ላይ ኦንላይን ሰው ካየሁኝ እጠይቃለሁ ጥያቄ። እነዛ ሰዎች የሚያስቡትን ሀሳብ ይልቁልኛል። አልማዝ የሚለው ትራክ የተሰራው አብዛኛው ጽሁፍ የተጻፈው ቴሌግራም ላይ ከተደረጉ ምልልሶች ነው። ለምሳሌ እኔ ጥያቄ አቀርባለሁ፣ ጥያቄውን የሚመልስ ሰው አለ፣ ሌላኛውም የሚመልስ ሰው አለ፣ ሌላኛው የሚመልስ ሰው አለ። የእነሱን ሀሳብ እንደነሱም እንደኔም እንደራሴም ሆኜ እንደነሱም ሆኜ የእነሱንም ሀሳብ ሳልቀንሰው የኔንም ሀሳብ ደግሞ የእነሱን ሀሳብ እንዳይጫን አድርጌ አስማምቼ የጻፍኩት ጽሁፍ ነው ማለት ነው። በተለይ ደግሞ አልማዝ የሚለው ሀሳብ አልማዝን አልማዝ የሚያደርገው ውድ የሚያደርገው ቆፍሮ የሚያወጣው ሰውዬ እንደሆነ ማሳወቅ በጣም ፈልጌ የሰራሁትም ስራ ነው። ምክንያቱም አልማዝ ሁላችንም እንደምናውቀው በጣም የከበረ ድንጋይ ነው። የከበረ በጣም ልፋት ብዙ የሚጠይቅ ብዙ ድካም የሚጠይቅ ብዙ ወደታች ቁልቁለት መቆፈርን የሚጠይቅ ነገር ነው። ከልፋቱ በኋላ ግን ፕራይሱ ወይም ሽልማቱ ደግሞ በዛው ልክ ደስ የሚያሰኝ ነው። ግን አልማዙን ያወጣው ሰውዬ ሁለት አይነት ምርጫ አለው። አንደኛው ምርጫው አልማዙን የመሸጥ ነው። አንደኛው ደግሞ ቤቱ የማስቀመጥ እንደወደደ ነው የሚያደርገው። ከፈለገ ይሸጠውና ገንዘብ ያገኝበታል፣ አሊያም ደግሞ ይዞት አለኝ ብሎ ያወራል። ግን ዋናው አልማዝን አልማዝ የሚያደርገው ቆፍሩ የሚያወጣው ሰው ነው። እና ይችንም ሀሳብ ማስተላ ብዙ ሀሳቦች ነው ያሉት። አልማዝ የሚለው እንደምታውቁት የግል ሀሳቤ በጣም ብዙ እዚህ ዓለም ላይ ያለኝ አመለካከትን የተናገርኩበት ትራክ ነው። ከዛ ውጭ ደግሞ በጣም የሚያስደስተኝ እንዳልኳችሁ ቴሌግራም ላይ የኔ ከምላቸው ሰዎች ጋር የማደርገውን ምልልስ፣ የምጠይቃቸውን ጥያቄ መልሱት መልስ ምንም ሳልቀንስ የእነሱን ቃል ነው እየወሰድኩኝ እያስቀመጥኩ ከደረደርኩት በኋላ ሙዚቃ ያደረጉት ማለት ነው። ለእኔ እንግዲህ አንደኛ አዲስ ኤክስፒሪየንስ ነበረ። ሙዚቃን ከዛ አንጻር መለማመድ እፈልጋለሁ። እንግዲህ ሙዚቃ ከበድ ያለ ነገር ቢሆንም ደግሞ ላከብደውና ሰው የሚደርስበት ላደርገው ደግሞ አልፈልግም። ማናችንም ልንሰራው የምንችለው ስራ እንደሆነ አውቃለሁ። በዛው ልክ ደግሞ በጣም ስለማከብረውም ደግሞ ዝቅም አድርጌ ሙዚቃን ላሳንሰው አልፈልግም። ሆኖ ግን የሁላችንም እንቅስቃሴ ውጤት ነው። እኔ በተለይ እንደ ራስ እንደኔ ለእናንተ የማቀርበው የእናንተኑ ህይወት የኔኑ ህይወት በድምር ስለሆነ ያንን ላሳይ የፈለግኩበት ስራ ነው እና እንዳልኩት አሁንም ለመጨረሻ ጊዜም ደግሞ ምልልሶች ናቸው የተደረጉ የወሬ የንግግር ምልልሶች፣ ጽሁፎች፣ እነሱ ጽሁፎች ተጠራቅመው በተለይ ደግሞ የኔ ከምላችሁ ሰዎች ጋር ያረኩትን ጽሁፍ ሳልቀንስ ያስቀመጥኩትና እዚህ ዓለም ላይ የእውነትም እዚህ ዓለም ላይ ያለኝን አመለካከት ለእናንተ ለአድማጮች ያቀረብኩበት ነው። አልማዜን እንግዲህ በደንብ ብትችሉ እያንዳንዱን ሀሳብ እንድትሰሙትና እዛ ላይ አልማዜ ላይ ደግሞ ጥያቄ ካላችሁ ማለት አልማዜ የሚለው ትራክ እንዳልኩት የተለያየ ሀሳቦችን
በአንድ ጠቅልዬ አልማዝ በሚል ጠቅልዬ ለማቅረብ ልፋት ይሄንን ያረኩበት ምክንያት ምንድነው? ቀደም እንዳልኩት አልማዝ አልማዝ ከመሆኑ በፊት ልፋት አለው፣ መቆፈር አለው፣ ሊያለብ ይችላል፣ ጅል ይላላት ይችላል፣ ብዙ ብዙ ማሽኖች ቢሆኑ ብዙ ብዙ ነገሮች ይወጡታል። እና ህይወትም እንደዛው ነው ብዬ አስባለሁ። የሰው ልጅ አልማዝ የሚሆነው ማንነቱ ደምቆ እስኪወጣ ድረስ የሚያሳልፋቸው ብዙ ግራም ያጋቡ ህይወቶች አሉና እነሱን ህይወቶች በቀጥታ ባልሆነ መንገድ ወይም ተዘዋዋሪ በሆነ መንገድ ለመግለጽ ሞክር ያለው አልማዜ የሚለው ላይ በዚህ አጋጣሚ ሳታውቁ ይህን ጥያቄ ጠይቂያችሁ ግን መልስ መልሳችሁ የእናንተን ሀሳብ አስቀምጫሉ ራሳችሁን ታውቃላችሁ። ለእናንተ እጅግ አድርጌ ምስጋና አለኝ፣ አመሰግናለሁ፣ ወዳችኋለሁ። ለአድማጮችም እንደዛው እንግዲህ እንደወደዳችሁ ተስፋ አደርጋለሁ። የሰጠሁትን አጥር ያለ ገለጻ ክፍል አራት ላይ ደግሞ በተለየ መንገድ እንገናኛለን ማለት ነው። በጣም እጅግ አድርጌ ወዳችኋለሁ፣ አመሰግናለሁ። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ጥያቄ ካላችሁ ጥያቄ ጠይቁ። ክበሩልኝ፣ አመሰግናለሁ። ባለኝ አጭር ጊዜ እውነትን አይ እውነትን ሳቅ ደግሞ ልክን አስተዋል ልክን ከእውነት ለካውና እኩላል ወይ ወ አቤቱነ አቤቱ ውበት ማረጋገጫ እውነት አቤት ሀሳብ በሀሳቢው ሲታሰብ ዝምታ ነው ዝምዝም ጸጥታ ነው ጸጥ ዝምታ ነው ዝምዝም ጸጥታ ነው ጸጥ ሚሸነፍ ነው ለካስ መሸነፈው ሰው ከታገሰው ከቻለው አለው ማለት ነው። ጊዜ ነው ጊዜ እድሜ ነው ሰዓት አለን ነው ላወቀበት ለቻለበት ለሮጠበት ለሄደበት የቻለበት ለት ውይ አሪያ ያድርሰን የዛለት ብዕር ጥገና ቃል እንዲታይ ራስ እንዲገለጥ ገጥ በገልጽ መድረስ መድረስ ተስፋ ስጋን እስኪላበስ እስኪዳስስ እስኪታመ እስኪባል እስክስ እስክስ እስኪባል እስክስ እስኪባል እስክስ እስክስ እስኪባል እስክስ እስኪባል እስክስ እስክስ እስኪባል እስክስ ሁሉም ይለዋለሁ እንደ አሻራችን ሰውነት ብዙ እልፍም ቢሆን ብዙ ሰው መሆን አንድ ነው ይህ ደግሞ እውነት ነው። አረ የሰውም ጡር አለው የእህል ብቻ አይደለም ሁሉን አበጅቶ አይደል እርሱ የፈጠረን ሰው ሁኑ ያለን ያለን አምሳሉ ያረገን እግዜር ጭቃ የነካው እኔኛ ሲፈጥረን ብቸኝነት አልሆነንም ይህንን አወቅን ሲተፈጠረች ከጎናችን አማረብን አንድነት አልን አንድ ሁለት ተማርን በስተን ተባስተን ምድር ሞላን እንደታዘዝን እንደተባልን ሆነን እንደተባልን እንደታዘዝን ሆነን እንደታዘዝን እንደተባልን ሆነን እንደተባልን እንደታዘዝን ሆነን እንደታዘዝን እሺ ከዛስ? ከዛ ደግሞ ይቀጥላል ኑሮ አሁን በስተናል ጥሩ አንድነቱ ቀርቷል ድሮ እንዳይባል ደግሞ ነጭ ከጥቁር ጋር እንዲኖር የሁለቱ እውነት ውጤት ተብሎ ተደምሮ የፈራ ተመልሶ ጥሩነት ተባሶ ተካፍሎ ተቀንሶ ለይቅል ሆነን ግን ይቅል እንዳልኩን የራስ ትግል አሸንፈን በደቡብ እንድንሆን ጩኸታችን ሆኖ አብረን እንድንጮህ የተፈለገ ተልባ ተጣሁና የተበጠበጠ አላስቀምጣለኝ ወደ እየቆረጠ እንደተባለ አምነው መኖር ማየት ነው ሞከሩ ቻልኩበት ግን እሱ የማትሸጥ ያደርጋ ቆርጧል ውድ ነች ልፍንሽ ብሏል እሷ እንደሚቆፍረው ተውኩት ትላለች ዳግማዊ ነው ስምሽ ወይ ጉድሽ እኔ ሞከርኩ ማተርኩ በተርኩ አወቅኩና ሰበኩ አልኩ ባውኩ ቀኑን እያሰብ ዛሬንም ትናንትም ነገር ለትውልድ መቀየር እውነትን እየጻፍ እንዳልሳሳት እያሰብኩ እንዳልሳሳት አልማዜና ጌጥ በደረሱ የልቤን ለማውራት ቆርጦ በመነሳት በመጓዝ በመሄድ በመርሳት ጌጥ በደረሱ የልቤን ለማውራት ቆርጦ በመነሳት በመጓዝ በመሄድ በመርሳት ወይ ጉድ ጌጥ በደረሱ አረ ጌጥ በደረሱ አወራው ነገርኳት ጅብር የውስጤን አልኳት አልማዜ ምን ጉድ እንደሚያረጋት ቆፍሮ ማውጣቱ ነው አልኳት የውበት ትርጉም ብዙ ልፋት መቻል መቻል በውጤት መክሊት ሽልማት ነሽና ለኔ አትር ብዛ ብሎ የሰጠኝ እምነቴ 30 60 መቶ ላፍ ጭንጫ ላይ እንዳልወድቅ ለምለም ፍሬ መንገድ ዳር ወደ ጎቴ እንዳይበዛ ልጣ ጉድል አርግሽ እውነት ሆኜ ላክብድሽ እውነት ሆኜ ላክብድሽ እውነት ሆኜ ላክብድሽ ከዛም አል አስተዋል ከዛም አል ምኞት አስተዋል የብዙሃን ሐሳብ ውጤት እውነት የተናጠርን ልክ እንደማታሽ እኩል ነው ሁሉ አንድ እንደሆነ ሁሉ አዳም ሁሉ ሔዋን ከርሞን በመዳፋል
አደራ አለብኛል ተሰማ አሰብ ወሰብ